like a hell cut. ሰላም እንዴት ናችሁ? ዲዩቲዩብ ቻናል የተከታታዮች ያው ዛሬ አመጣውላችሁ ብዙዎቻችን ምን ቸገርበትን ኦሪጅናሉን ዳክስ ከፌኩ ዳክስ እንዴት መለየት እንችላለን የሚለውን ነው። በጣም አስቸጋሪ ነው፣ ግን አንድ ቴክኒክ ብቻ ነው ያለው ኦሪጅናሉን ከፌኩ ምንለይበት። ብዙ ሰዎች ዝም ብለው በቃ ሱቅ ላይ ስትሄድ ሁለተኛው የለኝም ሻጩ ራሱ ያቆም አንደኛው የለኝም ሁለተኛው ልስጥ ምናምን ይላል። ግን ባንድ ቴክኒክ ብቻ ነው እናቀው። እሱን ቴክኒክ ነው ዛሬ ማሳያችሁ። ሁለቱንም እዚህ አምጥቻቸዋለሁ እንደምታዩአቸው። ኦሪጅናሉም አለ ፌኩም አለ። እና አሁን እንዴት እንደምንለያቸው አብረን ያለን። ኢትዮጵያ ውስጥ ዳክስ ለምን ውድቀባት ሆነ? ውድቀባት የሆነበት ምክንያት ፌኩ ከኦሪጅናሉ ያን ያልተለይቶ አይደለም፣ ግን ኦሪጅናሉ ኢዝ ዘ ቤስት ነው። በቃ ኦሪጅናል ያልነው ራሱ ቤስት ስለሆነ ነው። ስለዚህ አሁን ምን ለይበት መንገድ አሳያችኋለሁ። እዚህ ጋር እንደምታዩአቸው ሁለቱም ቅባቶች በርግጥ አንደኛው አልቋል አንደኛው ደግሞ አዲስ ነው። እስከዛሬ የሚገርማችሁ ያው እኛ ጋር ኦሪጅናሉ ማግኘት ስላልተቻለ የነበረ ፌኩን ነበር ተጠቀም የነበረውና አሁን እንደምታዩት ኦሪጅናሉ በግራ በኩል ያለው ሲሆን ሙሉ ማለት ነው። ይሄ እንደምታዩት ዳክስ ኳሊቲ ሄር ኬር ፕሮዳክት ይላል። ሜድ ኢን ዩኤስኤ ነው። ተመሳሳይ ናቸው። ይሄኛውም ዳክስ ሄር ኬር ፕሮዳክት ኳሊቲ ሜድ ኢን ዩኤስኤ ነው የሚለው። ምንም ያለያያቸው ነገር የለም። ሁሉ ነገራቸው ተመሳሳይ ነው። እና እዚህ ጋር ግን እንደምታዩት ይሄኛው ደማቅ አረንጓዴ ነው። ኦሪጅናል ዳክስ ከሆነ ይሄ ግሪኑ ይሄ ዳርክ ግሪን የምንለው አይነት ነገር ነው የሚሆነው። ፌኩ ከሆነ ግን ቢያልቅም ይታወቃል። ይሄ ላይት ግሪን የምንለው አለ አይደለ? ይታወቃል ላይት ግሪን ነው። በጭራሽ ደግሞ ስትገዙ ቃ ከመንገድ ዳር ምናምን እንዳትገዙ፣ ፋርማሲ ምናምን ነው እንደዚህ አይነት ነገሮች መግዛት ያለባችሁ። እንደምታዩት ይሄ ዳርክ ግሪን ነው። አይ ቲንክ ይታያል ብዬ አስባለሁ። ዳርክ ግሪን ነው። ይሄኛውን ደግሞ እዩት፣ ላይት ግሪን ነው። ብርሃን አሳልፎ ምናምን ሲሆን ላይት ግሪን ነው። ቅባቱ ራሱ ላይት ነው። ሽታው ደግሞ የፌኩ ጠንከር ይላል። ይሄኛው ዳርክ ነው። ዳርክ ነው። ሽታውም ያን ያህል ያዝ የሚያደርግ ሽታ የለውም። የሆነ ደስ የሚል ሽታ ነው ያለው። ግን የፌኩ ላይ ሽታው በጣም ጎልቶ ይወጣል። እንደምታዩት ነው። አሁን አስቀምጨላችኋለሁ። ይሄኛው ኦሪጅናሉ ነው፣ ዳርክ ግሪን ነው። ይሄኛው ደግሞ ፌኩ ነው፣ ያለቀው ፌኩ ነው። ልዩነቱን እያያችሁ በጣም ልዩነት አላቸው። እና ዳርክ ግሪን እና ላይት ግሪን ናቸው። ዳክስ ጥቅሞቹን ልንገራችሁ በትንሹ። እና ዳክስ ላይ ኦሊቭ ኦይል አለው፣ ካስተር ኦይል አለው፣ በርገምት የሚባል ኦይል አለው። ኦሊቭ ኦይል ያው ጥቅሙ ፀጉራችን እንዳያያዝ ና አንቲ ዳንድራፍ ነው። ፎረፎርን ለመከላከል ይጠቅመናል። ሌላኛው ዋነኛው ነገር ደግሞ የኦሊቭ ኦይል ጥቅሙ የሚያያዙ ፀጉሮችን ስሙዝ ለማለስለስ ነው። ካስተር ኦይል ስፔሻል የምንጠቀምበት ፀጉርን ለማብዛትም ይጠቅመናል። እና ደግሞ ይሄ መንታ ፀጉር የምንላቸው ነገሮች አሉ፣ እሱን ለመለያየት ነው የሚጠቅመን። እዚህ ጋር እንደምታዩት ልዩነቱን እያያችሁ፣ በእርግጥ ከላይ ሲሆን ብዙም ልዩነቱ አይታወቅም፣ በስር ነው ሲገለበጡ ነው የሚታወቀው። ግን ሆንም ቀረ ይሄኛው ላይት ነው። በዚህ መንገድ ብቻ ነው የምትለያቸው። ሁሉም ነገራቸው ሁለቱም ሜድ ኢን ዩኤስኤ ነው የሚሉት፣ ሁሉም ነገር ተመሳሳይ ነው። ምንም የሚለያቸው ነገር የለም። የምትለዩት አሁን ባልኳችሁ ቴክኒክ ብቻ ነው። ኦሪጅናሉ ዳርክ ግሪን ነው። እንደምታዩት ሙሉ ነው። ይሄ ሙሉ ኦሪጅናሉ ነው። ያለቀው ቅባት ደግሞ ፌኩ ነው። ያለቀው ፌኩ ነው። ፌኩ ላይት ግሪን ነው። ሁሉም ነገራቸው፣ ሳይዛቸው፣ ዌታቸው፣ የተጻፈባቸው ይሄ አፕሊኬሽናቸው፣ ኦል ሁሉም ነገራቸው ተመሳሳይ ነው። ምንም የሚለያቸው ነገር የለም። የሚለያቸው በ
ውስጣቸው በሚይዙት ያኛው ዳርክ ነው ይሄኛው ደግሞ ላይት ነው። ፀጉራችንን ያው መንከባከብ ግዴታ ነው እንደምታውቁት። ያው ፀጉር ካልተንከባከብነ ዳክስ ባሁን ጊዜ ዋጋው 330 እስከ 350 በጣም ውድ ነው። ከኢትዮጵያ ካሉት ቅባቶች ትንሽ ዳክስን ለመፎካከር እንኳን የሚበቃ ምንለው ብሉ ማጂክ ነው። ብሉ ማጂክ ቅባት ያው ፀጉርን ለማፍታታት ነው እንጂ እንደ ዳክስ ኤክስትሪም የሆነ ዩዝ አለው ብዬ አልመክራችሁም። ምክንያቱም ብዙ ጊዜ ተጠቅሜዋለሁ። መጠቀም ያለባችሁ ግን ዳክስ ነው። በቃ ኢትዮጵያ ውስጥ በተለይ ለኢትዮጵያውያን ፀጉር ዳክስ ነው። ሜድ ኢን ዩኤስኤ ነው። መጠቀም ያለባችሁ ዳክስ ነው። ሁሉ ነገራቸው ተመሳሳይ ነው። ይወት ኔት 397 ኔት 397 ግራም ምንም የሚለያቸው ነገር የለም። ሁሉ ነገራቸው ተመሳሳይ ነው። አፕሊኬሽናቸውም እንዳለ አንድ አይነት ነው። ምንም አይነት ልዩነት የላቸው። እዚህኛውም ጋር እንደምታዩት ተመሳሳይ ነው። በቃ ምንም አይነት ልዩነት የላቸው። እና መጠቀም ያለባችሁ በተለይ ኢትዮጵያውያን ገንዘብ ብታወጣ ይሻላል። ምክንያቱም ፀጉር ተመልጦ ወይ ፀጉርሽ ተመልጦ በልጅነትህ አባት መስለከ መቀመጥ በፊት ለፀጉር የተወሰነ ነገር ማውጣት አለብህ። ጭቃ ቅባት ነው ዳክሲው ጭቅ እንደምትይው ጭቃ ቅባት ነውና ጭቃ ቅባት ለቆዳ አይመከርም፣ ለፀጉራችሁ ነው። የዳክስ ጥቅም ዋነኛው ፀጉርን ያበዛል፣ ፀጉርን ያጠቁራል፣ አንቲ ዳንድራፍ ነው፣ ፎረፎርን ይከላከላል። እና ፀጉራችሁ ደግሞ የልስ ስትነኩት ለስላሳ ነው የሚሆነው፣ የልስላሴ አይነት ባህሪ ነው የሚኖረው። እና ምን ልላችሁ መሰላችሁ፣ አሁን ይሄ በተለይ ከብሉ ማጂክ የምትጠቀሙ ሰዎች ብሉ ማጂክ ፀጉርን ለማፍታታት ነው። ብሉ ማጂክ እና ዳክስን የማወዳደር ነገር ብዙ ጊዜ ስለሚታይ ነው። ብሉ ማጂክ ፀጉርን ለማፍታታት ነው እንጂ እንደ ዳክስ ይሄ ፀጉር ያበዛል የሚያበዛ አይነት ነገር አይደለም። እና ፀጉርን ደግሞ ይሄ አንቲ ዳንድረፍ የምንለው አይነት ነገር አይደለም። ስለዚህ ያው በቃ እንደነገርኳችሁ መጠቀም ያለባችሁ ዋነኛው ቅባት ዳክስ ነው። እንደነገርኳችሁ በቀጣይ ደግሞ ለቆዳችሁ የሚስማማውን ወሳኝ የተባለውን ቅባት አስተዋውቃችኋለሁ። ቻናላችንን ሰብስክራይብ፣ ያው ደግሜ እናገራለሁ፣ ሰብስክራይብ ማድረግ እንዳይረሳ። በቀጣይ የሚገኘው የምነግራችሁን ቅባት ካወቃችሁ እድሜ ልክህን ፀጉርህ እድሜ ልክሽን ፀጉርሽ በቃ አብሮሽ ነው የሚኖረው። 100% ነው የምነግርሽ። ከሳይንስ የሚወጣ ነገር የለም። 100% ነው የምነግርህ፣ ከሳይንስ የሚወጣ ነገር የለም። ሳይንስ ያመረተውን ነገር በትክክል እስከተጠቀምክ ድረስ ምንም አይሆንም ፀጉርህ። እመነኝ፣ አሁን ለፀጉር የሚሆነው ትክክለኛ ቅባት ዳክስ ነው። ዳክስ ነው ለአንቺም ለሴትም ለወንድም። ፀጉራችሁን ነው ግን ዳክስ የምትቀቡት። ወደ ቆዳ ከሆነ ፎረፎር ይሆናል ማንኛውም ጭቃ ቅባት። ስለዚህ የምትቀቡት ዳክስን ፀጉራችሁን ነው። ለቆዳችሁ ደግሞ በቀጣይ ቪዲዮ እነግራችኋለሁ። ቻናላችንን ሰብስክራይብ አድርጉ። ቻው።